ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች እንዴት ናቸው ሀይልሽ ነኝ ውድ ቤተሰቦቼ እንደተለመደው እንግዲህ ዛሬም በሌላ ቪዲዮ ለየት ባለ ቪዲዮ ተመልሽ ይመጥቻለሁ ማለት ነው እንግዲህ ውድ ቤተሰቦቼ ዛሬ ስለ ካይዘን ምንነት እንማማራለን ማለት ነው ልክ እንደምትሰሙት እንደምትገነዘቡት በተለያየ ቦታ በመስሪያ ቤት ሊሆን ይችላል በድርጅት ሊሆን ይችላል በፋብሪካዎች ሊሆን ይችላል በትምህርት ቤት ሊሆን ይችላል እንደዚሁም ደግሞ በተለያዩ ተቋማት ማለትም በቲቪቲ ሊሆን ይችላል ስለ ካይዘን ምንነት ሲወራ ትሰማላችሁ ካይዘን ምንድን ነው ፋስ ምንድን ነው ወይም ደግሞ በአማረኛው ማዎች ምንድን ናቸው የሚሉትን ትሰማላችሁ ማለት ነው ስለዚህ ዛሬ እነሱን በደንብ እያብራራን እንማማራለን ማለት ነው ከዛ በፊት ግን ለቻናሌ አድስ ከሆናችሁ ሰብስክራይብ የምትለዋል ሰብስክራይብ ማድረጋችሁን እንዳትረሱ ቪዲዮ ደግሞ ላይክ መግጨታችሁን እንዳትረሱ ምክንያቱም እናንተ ላይክ ስትገጩት ቪዲዮ ብዙዎቹ ጋር የመድረስ እድሉ በጣም የሰፋ ነው የሚሆነው ማለት ነው አዲስ ሀሳብ አስተያየትና እንዲሰራላችሁ የምትፈልጉት ነገር ካለ ደግሞ ኮሜንት ላይ ዱቅ አድርጉልኝ ነባር የዩቱብ ቻናል ቤተሰቤ ለሆናችሁ ደግሞ ሁላችሁንም ከልብ አመሰግናለሁ እያልኩ እናንተም እንደተለመደው ላይክ መግጨታችሁን እንዳትረሱ ቪዲዮ ከተመቻችሁ ደግሞ ሸር ማድረግ ትችላላችሁ አዲስ ሀሳብ አስተያየት ካላቸው ደግሞ እናንተም እንደተለመደው ኮሜንት ቦክሷ ላይ ኮሜንቷን ዱቅ አድርጉልኝ ማለት ነው አዲስ ነገር ይዤ እንደምመጣ ተስፋ አድርጋለሁ ለቀጣዩ ስለዚህ ሁላችሁም በጥም ሆነ ተከታተሉኝ ቀጥታ ወደ ቪዲዮ እንሄዳለን አብረን እንማማር እሺ ውድ ቤተሰቦቼ እንግዲህ በመጀመሪያ ወዴት ነው ምንሄደው ማለት ነው ዋት ኢዝ ካይዘን የሚለው ጋር እንሄዳለን ማለት ነው ካይዘን ምንድን ነው የሚለውን ነገር ለማየት ስንሞክር እንግዲህ ካይዘን ስንል ከሁለት የጃፓን ወርዶች የመጣ ወርድ ነው ማለት ነው እንግዲህ ካይና ዘን ከተባለ ጃፓን ወርድ ሁለቱ ጆይን አድርገው ካይዘን የሚለውን ይሰጡናል ማለት ነው ካይ ማለት ቲስ ዘን ሚንስ ቤረር

እንግዲህ ካይዘን ማለት ቀጣይነት ያለው ለውጥ ላይ ትኩረት አድርጎ የሚሰራ ፍልስፍና ነው ማለት ነው በአጠቃላይ ሳሚሽኖ ስሞል ቼንጅስ የተወሰኑ ለውጦች ፐርሰናል ላይፍ ላይ ላይፍ ሲቀየር ማለትም እንግዲህ በቤቴ ውስጥ የማስተካከላቸው የማደራጃቸው ብክነቶችን የምንቀንስባቸው ነገሮች ላይ ቢሮዎች ላይ እያደጉ ሲመጡ ማለት ነው እንግዲህ ፐርሰናል ላይፍ ስንል ማለት ነው ኮሚኒቲ እንደድር እንደምንሰበስብባቸው ማበራት ማህበራት ላይ የሚታዩ ችግሮችን ከጊዜ አጠቃቀም ከንብረት አያያዝ ከአጠቃቀም ሁኔታ የሚመጡ ችግሮችን መፍታት ስንችል ማለት ነው አሴ ኮሚኒቲ ሌለኛው ሰርቪስ ሴክተር ስንሄድ እንግዲህ አብዛኛዎቹ ልክ እንደምትሰሙት ሰርቪስ ሴክተር ላይ እንግዲህ ካይዘን ሩል እዚ ላይ አይሰራም ካይዘን እዚህ የለም ሲሉ ትሰማላችሁ ማለት ነው እንግዲህ አብዛኛዎቹ ነገር ግን ሁሉንም ሰርቪሶች ከይዘን በዋናነት የሚሰራው ማኑፋክቸሪንግ ላይ ቢሆንም እንኳ ነገር ግን እነዚህ አምስቱን ኤሌመንቶች እዚህ ጋር ሰርቪስ ደልቨር ሰርቪስ ሴክተር ላይ ሰርቪሶቹን እነዚህ አምስቱን ኤሌመንቶች ማዋል እንችላለን ማለት ነው ወይንም መጠቀም እንችላለን ማለት ነው ሌላኛው ማኑፋክቸሪንግ ላይ ነው ማኑፋክቸሪንግ እንግዲህ ፋብሪካ እንደመሆኑ መጠን ምርት ላይ እንግዲህ ማለት ነው ምርቱ የሚከናወነው በማሽን እንደመሆኑ መጠን የካይዘን ፋስ ፕሪንስፕሎችን ለመተግበር በጣም የሚያስችለን ነው ማለት ነው ስለዚህ በአጠቃላይ ካይዘን የነዚህ ጠቅላላ ድምር ውጤት ነው ማለት ነው እንግዲህ ካይዘን ስንል እሺ ውድ ቤተሰቦች ስለ ካይዘን ምንነት እንግዲህ ይህን ካወራን አሁን ደግሞ ስለ ካይዘን ፕሪንስፕል ወይም ደግሞ የካይዘን መርሆች አምስቱ ኤሶች ወይንም ደግሞ አምስቱ ማዎች እየተባሉ የሚጠሩትን በአማርኛ እነሱን ለማየት እንሞከራለን ማለት ነው እንግዲህ ዋትስ ኤስ ይለናል ማለት ነው ስክሪኑ ላይ ልክ እንደምትመለከቱት በዚህ በግራ በኩል የጃፓን ወርዶች ናቸው እንግዲህ በጃፓንና ሲተረጎም ነው ይሄ እንግዲህ የመጀመሪያው ምን ይላል ማለት ነው ዋትስ ኤስ የመጀመሪያው ኤስ ሶርት ሁለተኛው ኤስ ሴት ኢን ሶስተኛው ኤስ ሻይን አራተኛው ኤስ ስታንዳርዳይዝ አምስተኛው ኤስ ሰስቴይን ይለዋል ማለት ነው ስለዚህ እያንዳንዳቸው ለማየት እንሞክራለን እንግዲህ የካይዘን የመጀመሪያው ኢለመንት ሶርት ይላል ማለት ነው እንግዲህ ሶርት ላይ ስንመጣ በአማርኛው ማጣራት ይለዋል ማለት ነው እንግዲህ ማጣራት ላይ ስንመጣ በካይዘን ህግ መሰረት ወይም በካይዘን ሩል የመጀመሪያው ነገሮች የሚጠቅሙና የማይጠቅሙ ነገሮች ተለይተው መቀመጥ መቻል አለባቸው ይላል ማለትም የሚጠቅሙና የማይጠቅሙ ነገሮች ተለይተው ይቀመጡ የሚጠቅመው ነገር ይቀመጥ የማይጠቅመው ነገር ግን ይወገድ ወይንም ደግሞ ገቢ ተሽጦ ገቢ ይገኝበት ይላል ማለት ነው እንግዲህ የመጀመሪያው የካይዘን ሩል ማለት ነው ማጣራት የሚለው ሁለተኛው የካይዘን ሩል ምን ይላል ማለት ነው ሴቲን ኦርደር ይላል ማለት ነው እንግዲህ ሁለተኛው የካይዘን ሩል በአማርኛው ደግሞ ከአምስቱ ማዎች መካከል ሁለተኛው ምንድ ነው ማለት ነው ማስቀመጥ ይላል እንግዲህ ምን ይለዋል ሁለተኛውን የካይዘን ሩል ነገሮች በትክክል ነገሮቹን በትክክል አደራጅቶን አስተካክሎ ማስቀመጥ መቻል አለብን ይላል እንግዲህ ሴቲን የሚለው ማለት ነው አንድ ኤግዛምፕል ለምሳሌ በሱፐር ማርኬት ላይ ብንሄድ ሁልጊዜ የሚሸጡ እቃዎችን ከፊት ለፊት ካላስቀመጥ ናቸው ሁልጊዜ የሚሸጡ እቃዎችን ከፊት ለፊት መቀመጥ አለባቸው ከፊት ለፊት ካላስቀመጥ ናቸው ግን ከስተመር በሚመጣ ሰዓት እንደገናኛ ፍለጋ በምንገባ ሰዓት ታይም ወስቴጅ ነው ማለት ነው እንግዲህ የእኛንም ሰዓት እያባከንን ነው የእነሱንም ጊዜ እያባከንን ነው ማለት ነው ያንድ አይሆን ሁለተኛው የካይዘን ፕሪንስፕል ነገሮችን በትክክል አደራጅተህና አስተካክለህ አስቀምጥ ይላል ማለት ነው ቶቶ የሚሸጡትን እቃ ፊትለፊት ፊት ለፊት ላይ ካስቀምጥ ናቸው በቀላሉ እናገኛቸዋለን ከዛ የሰውየውንም ታይም ቆጠብን የእኛንም ታይም ቆጠብን ሰውየውንም አስደሰትን ማለት ነው በአግባቡ ካስተናገር ነው ማለት ነው ሁለተኛው የካይዘን ሩል ወይንም መርህ መርህ ምን ይላል ማለት ነው ነገሮችን በትክክል አደራጅቶና አስተካክሎ ማስቀመጥ መቻል አለበት ይላል ሶስተኛው የካይዘን ሩል ምን ይላል ማለት ነው እንግዲህ ሻይን ይላል ሻይን ምንድን ነው እንግዲህ በአማርኛው ደግሞ ማጽዳት ይለዋል ማለት ነው ስለዚህ የስራ ቦታችንን ንጹህ ማድረግ አለብን ማለት ነው አካባቢያችን ከብክለት የጸዳ ከቆሻሻ የጸዳ ማድረግ መቻል አለብን ማለት ነው ለምሳሌ ቢሮ ላይ ከሆነ ቢሮችንም ቀለሙ የለቀቀ ከሆነ ቀለሙ የተቀባ ጠረንቤዛ ወንበሮቹ በትክክል የተደረደሩ መሆን መቻል አለበት ማለት ነው እንግዲህ የሰራተኞቹን የስራ ሞራል እንዲጨምር የስራ ቦታችንን ንጹህ ማድረግ መቻል አለብን ማለት ነው ስለዚህ ሶስተኛው የካይዘን ሩል አካባቢያችንን ማጽዳት ይጠበቅብናል ንጹህ ማድረግ ይኖርብናል ይላል ማለት ነው እንግዲህ በፋብሪካ ውስጥ ብንሄድ አሁን ለምሳሌ የሆነ ፋብሪካ ላይ ብንሄድ በየቦታው እቃዎቹ ተዝረክርከው ከሆነ ያሉት ለሰራተኛው ያን የተዝረከረከውን ሲይ የስራ ሞራሉ ይቀንሳል ማለት ነው ነገር ግን ያንን የተዝረከረከውን ነገር በትክክል ከዛ ካጸዳ ነው ንጹህ ከሆነ ወርቅ ኢንቫይሮንመንት ሰራተኛው ስራው ስራውን ለመስራት ተነሳሽነቱ ይጨምራል ማለት ነው ሶ ይህንን ማድረግ አለብን አካባቢያችንን ወይም ደግሞ የስራ ቦታችንን ማጽዳት አለብን ንጹህ ማድረግ አለብን ይላል የሶስተኛው መርህ የካይዘን ፕሪንስፕል ማለት ነው እንግዲህ አራተኛው የካይዘን ሩል ደግሞ ምን ይላል ማለት ነው ስታንዳርዳይዝ ይላል እንግዲህ በአማርኛው ምን ይለዋል ማለት ነው ማላመድ ይለዋል ማለት ነው እንግዲህ ማላመድ ስንምን ማለታችን ነው ቋሚ የሆነ አገልግሎት ሁሉም ቦታ ማግኘት ማለት ነው ስለዚህ አንድን ሰርቪስ ሁሉም ቦታ በተመሳሳይ ተመሳሳይ ማድረግ ማለት ነው እንግዲህ ለምሳሌ አንድን ስራ ለመስራት አንድ ቦታ አንድን ስራ ቦታ ለመስራት አምስት ደቂቃ የሚፈጅብን ከሆነ ስለዚህ ሌላውን ቦታ እንዲሁ በተመሳሳይ አምስት ደቂቃ በአምስት ደቂቃ ውስጥ መጨረስ አለብን ማለት ነው ሶ ይህን ካደረግን ያንን ስራ አላምደነዋል ወይንም ደግሞ በሰራተኛው አይምሮ ውስጥ አስርጸነዋል ማለት ነው ስለዚህ ስታንዳርዳይዝ የሚለው አራተኛው የካይዘን መርህ ይህን ነው ማለት ነው ሌለኛው አምስተኛው የካይዘን መርህ ምን ይላል ማለት ነው ወይም ደግሞ ኢለመንት አምስተኛው ሰስቴን ይላል ማለት ነው እንግዲህ በአማርኛው ምን ይለዋል ይሄንን ማስቀጠል ወይም ደግሞ ማዝለቅ ማለት ነው ስለዚህ አንድ ነገር በሁሉም ቀጣይነት አንድ ነገር ከጀመርን በኋላ ሁሉም ቦታ ቀጣይነት እንዲኖረው ማድረግ መቻል ነው ለምሳሌ ዛሬ የጀመር ነው ስራ የዛሬውንም ስንመጣ የዛሬውንም እንደዚሁ ተመሳሳይ ቋሚ መሆን መቻል አለበት በአምስት ዓመትም ስንመጣ እንደዛው ቀጣይ መሆን መቻል አለበት ከጀመረን በኋላ ማቋረጥ የለብንም ሶ ነው ስራ ኮንቲኒስ መሆን መቻል አለበት መቀጠል አለበት ማለት ነው ለምሳሌ እነዚህን አራቱን ተግብረን አራቱን ተግበራዎች ጀምረን መተው የለብንም ማለት ነው ሶርት ሴቲን ኦርደር ሻይን ስታንዳርዳይዝ የሚሉትን እስካሁን ያወራናቸውን በአጠቃላይ አንድ ወር ላይ ጀምረን ሁለተኛ ወራች ስንመጣ ያ ነገር መቅረት የለበትም ኮንቲኒስ መሆን መቻል አለበት መዝለቅ አለበት ቀጣይነት መኖር አለበት ብሎ ያምናል ማለት ነው እንግዲህ የመጨረሻው የካይዘን መርህ ሰስቴን የሚለው ማለት ነው እንግዲህ ውድ ቤተሰቦቻችን በአጠቃላይ ስለ ካይዘንና ስለ ካይዘን ፋስ ወይም የካይዘን ኢለመንቶች ፋ ኤስ ወይም በአማርኛው አምስቱ ኤሶች የሚባሉት በአጠቃላይ ይህንን ይመስላሉ ማለት ነው እንግዲህ ከዚህ በኋላ ስለ ካይዘን ምንነት ስለ አምስቱ ኤሶች ምንነት የማትቸገሩ ይሆናል ማለት ነው ቪዲዮን እንደምትወዱት አልጠራጠርም በተለይ ደግሞ ስለ ቲቪቲ ተማሪዎች ስለ ካይዘን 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 ይባላል ለእናንተ በጣም ወሳኝ ነውና ይህንን በፈተናም ሊሆን ይችላል በተለያየ ነገር ልትጠየቁት ስለምችሉ ይጠቅማችኋል በደንብ ተከታተሉት ቪዲዮን ዛሬ የነበረኝ ቆይታ ከእናንተ ጋር በጣም ያማረና ደስ የሚል ነበረ ስላዳምጣችሁኝ ስለተከታተላችሁኝ ገልብ አመሰግናለሁ እያልኩኝ መልካም ቆይታ የሆንላችሁ ሌላ ጊዜ ደግሞ በሌላ ቪዲዮ እንገናኛለን ቻውደና ሰንብቱ